አንድ ሽማግሌ መንገድ ላይ ተቀምጠው እንቁላል ይሸጣሉ። አንዲት ሴት ከመኪናዋ ወጣ እንዲህ ብላ ጠየቀቻቸው፣ እንቁላሉን ስንት ትሸጣለ? 50 ሳንቲም እመቤቴ ብሎ መለሱላት። ስድስቱን በሁለት ከ50 ልውሰድ ወይስ ልሂድ አለቻቸው። በፈለግሽው ዋጋ መውሰድ ትችያለሽ እመቤቴ ብሎ መለሱላት። እሷም እንቁላሉን ገዝታ የአሸናፊነት ስሜት እየተሰማት ወደ ምርጡ ሆቴልም ከጓደኛዋ ጋር ሄደች። ከጓደኛዋ ጋር ሆነው የሚፈልጉትን አዘዙ። ትንሽ ተመገቡ። ካዘዙትም ብዙ አስተረፉ። 400 ብርም ከፈሉ። ለሆቴሉ ባለቤት ደግሞ እንደ ቲፕ 500 ብር ሰጠችው። ለትልቁ ሆቴል ባለቤት ይህ ጉዳይ ምንም ማለት አይደለም፣ ለሽማግሌው ግን ይህ አድሎ ነው። አባቴ ሁሌ ከድሃዎች ረካሽ እቃዎችን በውድ ዋጋ ይገዛል። ለምን እንዲህ እንደሚያደርግ ስጠይቀው እሱም እንዲህ ብሎ መለሰልኝ፣ ይህ ክብራቸውን ጠብቀ ስትረዳቸው ነው አለኝ።